የእንሰት ተክል በስፋት በማልማት የምግብ ዋስትና ማረጋጋት መቻላቸውን የሶሮ ወረዳ አርሶ አደሮች ተናገሩ። ዘመን ዮሐንስ ተጨማሪ ያለው። የእንሰት ተክል በስፋት በመትከል የምግብ ዋስትና ማረጋጋት መቻላቸውን የሶሮ ወረዳ አርሶ አደሮች ለሀዲያ ቴሌቪዥን ተናግረዋል። እንሰት በኢትዮጵያ ውስጥ 20 ሚሊዮን የሚሆኑ ህዝቦቿ ዋነኛ ምግብ ሲሆን በተለይም በደቡብ የሀገሪቱ ክፍሎች በስፋት የሚመረት ተክል እንደሆነ በዘርፉ የተካሄዱ ጥናቶች ያስረዳሉ። የእንሰት ተክል እንደ ሌሎች የእህል ዘሮች እንደ አትክልትና ፍራፍሬ ብዙ ማዳበሪያ ሳያስፈልገው በአጭር ጊዜ ውስጥ ምርት በመስጠት ለማህበረሰቡ ዘርፈ ብዙ ጠቀሜታ የሚሰጥ መሆኑን በሀዲያ ዞን የሶሮ ወረዳ አርሶ አደሮች ተናግረዋል። ብዙ አይነት የእንሰት ዝርያ እንዳለ የተናገሩት አርሶ አደሮቹ ከምግብነት ባሻገር ለመድኃኒትነትና ለከብቶች መኖ እንደሚያገለግልም ተናግረዋል። አርሶ አደሮቹ እንሰት በተለያዩ በሽታዎች እንደሚጠቁ ገልጸው ያንን በልምድ የመከላከል ስራ እየሰሩ መሆናቸውን ጠቅሰው መንግስት አስፈላጊውን መድኃኒት እንዲያቀርብ ጠይቀዋል። የሶሮ ወረዳ ግብርና ጽህፈት ቤት ኃላፊ ተወካይ አቶ ተመስገን ደጌቡ በወረዳው የእንሰት ተክል የማስፋፋት ስራ እየተሰራ እንደሚገኝም ጠቁመው ከእንሰት በሽታ ጋር ተያይዞ ከአርሶ አደሮቹ ለተነሳው ጥያቄ በሽታውን በባህላዊ መንገድ መከላከል እንደሚቻል አስረድተው ለህብረተሰቡ የግንዛቤ ማስጨበጫ ስራዎች እንደሚሰራም ተናግረዋል።